ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ሰላም ውድ ተማሪዎች እንዴት ናችሁ? ከባለፈው የቀጠለ ሌሰን 10 ላይ እንደተማርነው አጠቃላይ ኢንዴፊኒት ኩዌሽንስ የተለያዩ ጥያቄዎችን ሰርተናል። ከዛ የቀጠለ ነው። አሁን ምናየው ወርክአውት እና ሾርት አንሰር ላይ ሞር ፎከስ ያደረገ ነው። ስለዚህ ቴክስታችሁ ላይ እንዳለው ሌሰን 11 ላይ ምናየው ሾርት አንሰር ኩዌሽንስ ነው። Okay, the first question, what's the difference between interval scale and ratio scale ይላል። ሶ ባለፈው እንዳየነው አራት አይነት ስኬሎች እንዳሉ አይተናል። ግን ቤዚካሊ ሁለቱ ስኬሎች በምንድን ነው የሚለያዩት ነው። አንደኛው ኢንተርቫል ስኬል ከሬሽዮ ስኬል በምንድን ነው የሚለያየው የሚለውን ጥያቄ በምንድን ነው የሚለያዩት? So the main difference between interval scale and ratio scale, interval scale is lack of true zero. ብዙ ጊዜ ኢንተርቫል ስለሆነ true zero የለውም። ነገር ግን ratio scale has true 0 point ነው ማለት ነው። ኦኬ one cannot multiply or divide the unit intervals. ኢንተርቫል ስኬል ላይ ባለፈው እንዳየነው ኢንተርቫል ስኬል ላይ ምን ማድረግ አንችልም? መልቲፕላይ ኤንድ ዲቫይድ ማድረግ አንችልም። ነገር ግን አድ ኤንድ ሰብትራክት ማድረግ እንችላለን በኢንተርቫል ስኬል because ኮንስታንት የሆነ ቫልዩ የለውም ኢንተርቫል ስኬል ላይ። ነገር ግን ሬሽዮ ስኬል ላይ ስንመጣ ካን መልቲፕላይ ኤንድ ዲቫይድ ማድረግ እንችላለን። ዲቫይድን መልቲፕላይ ማድረግ እንችላለን እና እሺም ሰብትራክትም አድም ማድረግ እንችላለን ማለት ነው በሬሽዮ ስኬል። ስለዚህ ኮንስታንት የሆነ ቫልዩ ስላለው ሬሽዮ ስኬል አራቱንም አርትሜቲክ ኦፕሬሽኖችን መጠቀም እንችላለን። አዲሽን አድም ማድረግ እንችላለን። ሰብትራክት ኮመን በሆነ ፋክተር ሰብትራክት ማድረግ እንችላለን። ኮመን በሆነ ፋክተር መልቲፕላይ ማድረግ እንችላለን። ኮመን በሆነ ፋክተር ምን ማድረግ እንችላለን? ዲቫይድድ ማድረግ እንችላለን ማለት ነው በሬሽዮ ስኬል። ነገር ግን ኢንተርቫል ኮመን የሆነ ቫልዩ ስለማይኖረው ኮመን የሆነ ኮንስታንት የሆነ ፋክተር ስለማይኖረው መልቲፕላይን ዲቫይድ ማድረግ አንችልም። ዋና ዲፈረንሳቸው ይሄ ነው ማለት ነው። ኦኬ ሶ ቤዚክ የሆነው ዲፈረንሳቸው ኢንተርቫል ስኬል ላክ ኦፍ ትሩ ዜሮ ትሩ የሆነ ዜሮ ቫልዩ ፖይንት የለውም። ሬሽዮ ስኬል ግን ትሩ ዜሮ ፖይንት ይኖራል ማለት ነው። ኦኬ እንዲሁም the main difference between interval and ratio scale, one can multiply or divide the same constant value in a ratio scale. በሬሽዮ ስኬል ላይ መልቲፕላይ ኤንድ ዲቫይድ ማድረግ ይቻላል። ነገር ግን በኢንተርቫል ስኬል ግን ኮንስታንት የሆነ ኮመን የሆነ ቫልዩ ስለሌለው cannot multiply or divide the units in the interval scale ብለን ማስቀመጥ ይችላል። question number 2, how many seconds are there in 12 hours? ምን ያህል ሰከንዶች ይኖራል ነው የሚለው። ስለዚህ እንደዚህ አይነት ጥያቄዎች ሲመጡ ምን ማድረግ አለበት? 1 hour ስንት እንትኖች አሉት? አንድ ሰዓት ስንት ሰከንዶች አሉት? ባለፈው እንዳየነው 1 hour አንድ ሰዓት ስንት ሰከንዶች? 3600 ሰከንዶች አሉት ተባብለን። ስለዚህ 12 ሰዓት ስንት ሰከንዶች አሉት? 12 hours how many seconds? ስለዚህ ክሪክሮስ ማድረግ ሶ ክሪክሮስ ታደርጉት ምን ታደርጋላችሁ? ይሄን በዚህ ታባዛላችሁ። አባስታችሁ 1x times 1 hour is equal to 12 times 12 ሲባዛ 12 hour ሲባዛ 3600 ሰከንድ። ስለዚህ ቦሳድስ በስንት እናካፈለ? 1 hour እዚጋም 1 hour ታካፈላላችሁ። ሶ ይሄ በዚህ ይጣፋል፣ ይሄ በዚህ ይጣፋል። ሶ ስንት ይሆናል? 12 ሲባዛ በ3600 ሰከንድ 43200 ሰከንድ ይመጣል። ኦኬ ስለዚህ በ12 hours ውስጥ ምን ያህል ሰከንዶች አሉት? 43200 ሰከንዶች ነው። The other question is what is measurement ይላል። What does mean measurement? ባለፈው እንዳየን measurement is ምን ብለን ዲፋይን አድርገናል? So measurement is an appropriate record to an appropriate number of significant figures ነው። measurement ማንኛውም appropriate በሆነ value record ማድረግ ምን ይባላል? any quantity የራሱ የሆነ ምን ያህል ያስፈልጋል? measurement ያስፈልጋል። so የራሱ የሆነ measuring tools እና measuring unitም ያስፈልጋል። so what does mean measurement? measurement refers to an appropriate number of significant figure ብለን ዲፋይን አድርገናል ማለት ነው። question number 4, what's the difference between traditional measuring unit and scientific measuring unit? ለምሳሌ ትራዲሽናል ሜጀር የምናደርግባቸው ዩኒቶች እና ሳይንቲፊክ ሜጀር የምናደርግባቸው ምንድነው ልዩነታቸው ተብለን ተማምረናል። So the main difference between traditional measurement or traditional unit with the scientific measurement differentiaቸው ነው. Traditional units are the non-SI units of length, mass and time that has been used traditionally. ብዙ ጊዜ የራሳቸው ኢንተርናሽናል የሆነ የሜጀሪንግ ሊኬት ዩኒት አልነበራቸውም። ፕላስ ደግሞ በብዙ ጊዜ ያው in ancient time they are not completely standard. ብዙ ጊዜ ስታንዳርዳይዝድ ያልሆኑ ሊኬቶችን ወስደ ለምሳሌ ሃንድ ስፓን ክንድ በመጠቀም እግርን በመጠቀም
ልኬቶችን እናከናውን ነበር። ስለዚህ ትራዲሽናል ዩኒት ብዙ ጊዜ ስታንዳርዳይዝድ ያልሆኑ ዩኒቶች ነበር። ነገር ግን ሳይንቲፊክ ሜዠርመንት ዋናው ልዩነቱ ስታንዳርዳይዝድ ነው፣ ዓለም አቀፍ የሆነ ልኬት ዩኒት አላቸው ማለት ነው። መለኪያ መሳሪያዎች እና መለኪያ ዩኒቶች በዓለም አቀፍ ልኬት መሰረት ስታንዳርዳይዝድ ነው። ሁሉም ሰው የሚግባባበት የራሱ የሆነ መለኪያ መሳሪያ የተቀመጠለት ነው ማለት ነው። ሳይንቲፊክ ሜዠርመንት ጀነራሊ adhere to international system of units ተቀምጦለታል ማለት ነው። ኦኬ question number 5 define the following terms. What does mean meter, what does mean second, what does mean kilogram ሚሉትን ዲፋይን ማድረግ ነው። እስኪ what does mean meter? So meter is defined as the length of the path traveled by the light in vacuum during the time interval. ብዙ ጊዜ ሜትር የሌንግዝ ፓስ መለኪያ ሲሆን ብዙ ጊዜ ሪፈር የምናደርገው የላይት በቫኪዩም ስፔስ የሚጓዙበት during a time interval of 1/299,792,458 ሰከንድ በዚህ ሰከንድ ውስጥ የሚጓዝበት ምን ያህል ርቀት እንደሆነ ሪፈር ሜትር ዲፋይን እናደርጋለን። ኢንተርናሽናሊ ብዙ ጊዜ 1 ሜትር የምንለው በዚህ ያህል ሰከንድ ውስጥ ብርሃን በቫኪዩም ስፔስ የሚጓዝበትን አማካኝ የሆነ በዚህ ያህል ሰከንድ ውስጥ ምን ያህል ሜትር 1 ሜትር የምንለው በዚህ ያህል ሰከንድ ውስጥ ብርሃን በቫኪዩም ስፔስ የሚጓዝበትን ርቀት ሪፈር ያደርጋል። So meter is defined as the length of the path traveled by the light in vacuum during a time interval of 1/299,792,458 second ሚለው ቫልዩ ሪፈር ያደርጋል። The other second ሪፈር የምናደርገው ከምንድን ነው? So here is to define second 1 second የምንለው ብዙ ጊዜ ከሲዚየም 133 አተም ካለው ኤሌመንት ጋር ነው። ይሄ ኤሌመንት አቶሚክ ነምበሩ 133 አቶሚክ ነምበር ኦፍ ሲዚየም ከሚያወጣው ጨረር ይሄን ያህል ሳይክል ነው የሚለው። So 1 second is the time that elapsed during cycles of radiation produced by cesium 133 atom ካለው ቫልዩ ጋር ራዲዬሽን ከሚያወጣው ሲዚየም ራዲዬሽን ከሚያወጣው ሳይክል ጋር ኢኩቫለንት ነው ሪፈረንስ። ሶ 1 ሰከንድ ዲፈረንስ ታደርጉ በመጻፋችሁ መሰረት በዚህ መሰረት ነው የሚሆነው። ኦኬ the other is time is defined ስናደርገው the measured or measurable period during which the action is ድርጊቱ ከተከናወነ በኋላ ያለው አጠቃላይ ሜጀር ያደረግነው ፔሪድ ምን ይባላል? ታይም ይባላል። ሶ ታይም ብዙ ጊዜ አንድ አክሽን ሜጀር ወይንም ደግሞ measurable period value ነው ማለት ነው። ኦኬ ሶ time is the measuring or measurable period during which an action is occurred ብለን ምን ማድረግ እንችላለን? ዲፋይን ማድረግ እንችላለን። and what about mass? So mass is the measure of the amount of matter content. ማንኛውም ቁስ አካል the amount content we said matter ብለን ማንኛውም ዩኒቨርስ ላይ ቦታ የሚይዝ ነገር ማተር ብለን እንወስዳለን። so the amount of matter, the measure of the amount of matter is we said mass. so እያንዳንዱ ማስ የራሱ የሆነ ሞለኪላር ስትራክቸር አለው። ይሄ ሞለኪላር ማስ ደግሞ የራሱ የሆነ ሞለኪላር ኮንቴንት ማተር ይፈጥራል ማለት ነው። ኦኬ ሶ እያንዳንዱ በሞለኪውል ደረጃ ያለ የራሱ የሆነ ሞለኪላር ማስ እንዳለው ከዚህ በፊት ያወራነው። ሶ ማስ ዲፋይን ስናደርግ we said is the measure of the amount of matters contained ብለን ዲፋይን ማድረግ ይችላል። the other define physical quantity. physical quantity ማለት ምን ማለት? so physical quantity is anything that you can measure. ማንኛውም ሜጀር የምናደርገው ቫልዩ በሙሉ ምን ተብሎ ይጠራል? physical quantity ይባላል ማለት ነው። ኦኬ so physical quantity anything that you can measure የምናደርገው ለምሳሌ ቴምፕሬቸር ሜጀር እናደርጋለን፣ ማስ ሜጀር፣ ታይም ሜጀር እናደርጋለን፣ ሌንግዝ ሜጀር እናደርጋለን። so እነዚህ በሙሉ ምን ተብሎ ይጠራሉ? physical quantity። ማንኛውም ሜጀር የምናደርገው ነገር በሙሉ anything that you can measure we said physical quantity ተብሎ ይጠራል። so physical quantity በሁለት ይከፈላሉ ብለናል፣ derived እና fundamental physical። so how to define derived physical quantities? derived physical quantities እንዴት ነው ዲፋይን ማድረግ የምንችለው? ዲፋይን ስናደርግ derived physical quantities are a quantity. so ብዙ ጊዜ derived physical quantities are a quantity which depends on one or more fundamental quantities for their measurements. ብዙ ጊዜ derived physical quantities ከቤዚክ ኳንቲቲዎች ድራይቭ ተደርገው የሚመጡ ኳንቲቲዎች ናቸው ብለን ባለፈው ዲፋይን አድርገን። so always እነዚህ fundamental quantities ተካፍለው ተደምረው የሚመጣ ቫልዩ ምን ተብሎ ይጠራል? derived physical quantities ይባላል ማለት ነው። the other fundamental physical quantities የምንለው so fundamental physical quantities are physical quantities which can be measured directly. ብዙ ጊዜ እነዚህ ድሪቭን ነው ወይንም ደግሞ ከፋውንዳሜንታል ድራይቭ ተደርገው ሳይሆን የሚመጡት ከራሳቸው
ሜጀር ተደርገው ቀጥታ ሜጀር ተደርገው የሚመጡ ኳንቲቲዎች ምን ይባላሉ? ፋንዳሜንታል ፊዚካል ኳንቲቲስ ይባላሉ። እነዚህም 7 እንደሆኑ ባለፈው አይተናል። ኦኬ ሶ እነዚህ ፊዚካል ኳንቲቲስ ቤዚክ ምንላቸው ወይንም ፋንዳሜንታል ምንላቸው ኳንቲቲዎች 7 እንደሆኑና ዳይሬክትሊ ሜጀር እንደሚደረጉ ማወቅ ይገባናል። The other how to define scalar physical quantities. Scalar physical quantities are quantities which describes or refers what? Only by magnitude. በማግኒቲዩድ ብቻ የሚገለጹ ከሆነ ምን ተብለው ይጠራሉ? ስካላር ኳንቲቲ ይባላሉ ማለት ነው። ኦኬ ስካላር ኳንቲቲ ኦንሊ በማግኒቲዩድ ብቻ ሪፈር የሚደረጉ ኳንቲቲዎች ምን ተብለው ይጠራሉ? ስካላር ፊዚካል ኳንቲቲስ። ኦኬ what about vector physical quantities? Vector physical quantities are quantities that which express both in magnitude and direction. አንድ ኳንቲቲ በማግኒቲዩድ እና በዳይሬክሽን የሚገለጽ ከሆነ ምን ተብሎ ይጠራል? ቬክተር ኳንቲቲ። ስለዚህ ማግኒቲዩድ እና ዳይሬክሽን ካለው ምን ተብሎ ይጠራል? ቬክተር ኳንቲቲ ይባላል። ኦንሊ በማግኒቲዩድ ከሆነ ደግሞ ስካላር ፊዚካል ኳንቲቲ ይባላል ማለት ነው። The other question number 6, which SI units would you use the following measurements? ብዙ ጊዜ ሜጀር ስናደርግ የትኛው SI ዩኒት እንጠቀም? A the length of swimming pool። ብዙ ጊዜ እዚህ ጋር የጠየቀው ምንድነው? ሌንግዝ ነው። ሶ የሌንግዝ SI ዩኒት ማን ይባላል? ሜትር አይደል? ሶ ስዊም ሜትር ብለን እንጠቅሳለን ማለት ነው። ነን SI ዩኒት ኪሎ ሜትር፣ ማይል እያለን እንጠቅሳለን። ማስ ከሆነ ደግሞ ኪሎግራም ብለን እንገልጻለን ማለት ነው። ኦኬ SI ዩኒት the time value ብዙ ጊዜ በሰከንድ ማስቀመጥ ሶ ሰከንድ ብለን እናስቀምጣለን። ይሄን እንገልጽ። Question number 7, which instrument is used to measure the thickness of the metal sheet? ብዙ ጊዜ ሜታል ሺት ከሆነ ቲክነሱን በምንድን ነው የምንለካው? ባለፈው እንዳየነው ቲክነስ ከሆነ በጣም አነስ ያለ ስለሆነ ሜትር አለ፣ ታፕ ሜትር የምንለው ነገር አለ። የተለያዩ ሜትሮችን አይተናል። ነገር ግን ብዙ ጊዜ የትኛው ሜዠሪንግ ቱል ብንጠቀም ነው ሜታል ሺቱን ቲክነሱን የምንለካው? ቨርኒየር ካሊፐር ይባላል። ሶ ብዙ ጊዜ ዲያሜትር ያላቸው አነስ ያሉ ከሆነ ደግሞ ዲያሜትር ማይክሮሜትር ወይም ቨርኒየር ስክሪው ጋውጅ የሚባል ዲቫይስ እንደምንጠቀም ባለፈው አውርተናል። ነገር ግን በጣም ስስ የሆነ ልክ እንደ ላሜራ ቆርቆሮ አይነት ነገር ግን ቲክነሱ የምንለካው በቨርኒየር ካሊፐር እንደሆነ ባለፈው ለማየት ይችላል። ኦኬ question number 8, write some safety rules. ብዙ ጊዜ ኤክስፐሪመንት ስንሰራ የራሱ የሆነ አንዳንድ ሴፍቲ ሩሎችን ለመነጋገር ሞክረናል። ስለዚህ ከሴፍቲ ሩሎቹ መካከል ለምሳሌ ምንድን ማድረግ እንዳለብን ተነጋግረናል። ሶ ብዙ ጊዜ ቅድመ ጥንቃቄ ወይም ሴፍቲ ህጎች ያስፈልጋል። ሴፍቲ ሩልስ የምንላቸው ምንም ማንኛውም ነገር ስንሰራ የራሱን ቅድመ ጥንቃቄ ማድረግ እንዳለብን ተነጋግረናል። ሶ some safety rules አንደኛው wearing always wear the lab safety goggles። ላይናችን እንጠቀመው አይ ጎግል ብንጠቀም የተሻለ ነው። never test chemicals አንደኛው ነው። ብዙ ጊዜ ኬሚካሎችን መንካትም ሆነ መቅመስ ማሽተትም እንደሌለብን ባለፈው አይተናል። exercise cautions when working with electrical equipment። ብዙ ጊዜ ኤሌክትሪካል ኢኩዊፕመንት ስንጠቀም የራሱ የሆነ ቅድመ ጥንቃቄ የምናደርግባቸው ነገሮች ቀድመን ኤክሰርሳይዝ ማድረግ እንዳለብን እነዚህ ናቸው። ሌሎችም ብዙ እንዳሉ ባለፈው ያየናቸው ናቸው። እናንተም ደግሞ የተለያዩ ሴፍቲ ሩሎችን ጨምሩበት ነው። ኦኬ question number 9, give 3 examples scalar and vector quantities ይላል። ስካላር ኳንቲቲስ ከምንላቸው ውስጥ የተወሰኑትን ኤግዛምፕል ብንጠቅስ ስካላር ኳንቲቲ ከምንላቸው አንደኛው ማስ፣ ሌላኛው ታይም መውሰድ እንችላለን። ሌንግዝ ስካላር ነው ማለት 3 ስለተባለ እነዚህ ቬክተር ኳንቲቲስ ከምንላቸው አንደኛው ፎርስ መውሰድ ይችላል። ሌላ ዲስፕሌስመንት፣ ሌላ ደግሞ ቬሎሲቲ፣ አክሰለሬሽን እያለ ብዙ መጥቀስ እንችላለን ማለት ነው። ኦኬ ሶ ሳም ስካላር ኳንቲቲስ 3 ጥቀስ ስለተባለ እናንተ ደግሞ ጨምራችሁ which one is scalar quantity which one is vector quantity በማለት የምንሰራው ዛሬ ወርክአውት ፕሮብሌም ነው። in one of the pans of the beam balance 3 ኪሎግራም 900 ኪሎግራም 90 ግራም እና 5 ግራም are placed ይላል። what amount of mass should be placed in the other side of the beam balance to make them balance? ብዙ ጊዜ እነዚህን አጠቃላይ ወደ ግራም አጠቃላይ ወይንም ወደ ኪሎግራም ለመለወጥ 1 ኪሎግራም ስንት ግራም ነው ተብለን ተማምረን ነው 1000 ኪሎግራም። ስለዚህ ይሄንን በሙሉ ወደ ግራም ብንለውጠው በቀላሉ መልስ ማግኘት ይችላል። ሶ ቶታል ማስ ስንፈልግ ፈርስት እዚህ ጋር እንደምታዩት
ስንት ኪሎግራም ነው? 3 ኪሎግራም አይደል? ኦኬ 3 ኪሎግራም ፕላስ 900 ግራም አለ። እዚህ ጋር 900 ግራም ተሰጥቷል። ሌላኛው 90 ግራም ነው። 90 ግራም አለ። እዚህ ጋር ደግሞ 5 ግራም አለ። ሶ አጠቃላይ ለመደመር ይሄን ወደ ምን መለወጥ አለብን? ወደ ኪሎግራም ወደ ግራም መለወጥ አለብን ማለት ነው። ሶ ባለፈው እንዳየነው 1 ኪሎግራም ስንት ግራም ነው? 1000 አይደለ? 1000 ግራም ነው ተባብለናል። ሶ 1000 ግራም ከሆነ ምን ማድረግ ይጠበቅብናል? 3 ኪሎግራም ስንት ግራም ይሆናል? 3000 ግራም ይሆናል ማለት። ስለዚህ እዚህ ጋር 3000 ግራም plus 900 gram plus 90 gram plus 5 gram. So አጠቃላይ 3000 plus 900 plus 90 plus 5 ስንት ይመጣል? ስደምሩት 3995 ግራም ይመጣል ማለት ነው። ኦኬ ከኒያል ስደምሩ 3000 ደም 3900 ሲደመር 90 3990 ሲደመር 5 3995 ግራም ይመጣል። ኦኬ ይሄ ሙሉ ወደ ግራም ነው። ወደ ኪሎግራም ስትለውጡት እንዳልኳችሁ 1 ኪሎግራም 1000 ግራም ከሆነ 3995 ግራም ስንት ይሆናል ብላችሁ ክሪክሮስ ማድረግ ነው። ስለዚህ ጋር 3995 ግራሙ ስንት ይሆናል ብላችሁ ክሪክሮስ ማድረግ ነው። ሶ ይሄን ብታባዙት x times 1000 x ይሆናል 1 ኪሎግራም times 3995 ግራም። ይሄ ቫልዩም ክሪክሮስ ካረጋችሁ በኋላ ስታካፍሉት ወደ ኪሎግራም ስትለውጡት ቶታል ማስ በኪሎግራም ስንት ይመጣል? 3.995 ኪሎግራም ይመጣል ማለት ነው። ሶ ወደ ኪሎግራም ስትለውጡት ይሄ ይመጣል። ወደ ግራም ስትለውጡ ደግሞ ይሄ ቫልዩ ይመጣል ማለት ነው። ኦኬ ሶ ለአንድ ሺህ ማካፈል ነው የሚኖርባችሁ። Question number 2, for each of the following symbols write out the unit in the full and write what the powers 10 it represents. So ብዙ ጊዜ ማይክሮግራም 10 ሲባል ማይክሮ the prefix ማይክሮ ስንት ይወክላል? 10 the power of ስንት ተባብለናል? -6 አይደለ? ማይክሮ የሚለው 10 the power of -6 prefix ስለዚህ ግራም ብለን እናስቀምጣለን። ሚሊግራም ሚሊ the prefix ሚሊ ደግሞ ስንት ይዛል? 10 raised -3 ግራም ይዛል። ሶ ብዙ ጊዜ በፕሪፊክስ አስቀመጠ በፓወርስ ኦፍ 10 ኖቴሽን አስቀመጠ ስለሚል ፓወርስ ኦፍ 10 ኖቴሽኑ 10 the power of -6 ከሆነ ማይክሮ ማለት ነው። ሚሊ የምትለው ደግሞ 10 raised -3 ትወክላለች። በዚህ መልኩ መመለስ ይቻላል። the other question so question number 3 the doctor wants to know the age of his patient and asks him to how old he is. The patient replied that he is 25/1/2 years old. What is the age of the patient in months? And ዶክተር ታካሚውን ምን ያህል እድሜ ምን ያህል ነው ሲለው 25/2 ዓመቴ ነው አለ። ስለዚህ የታካሚው ምን ያህል እድሜ እንዳለው በወራት ቢገለጽ ምን ያህል ነው የሚለው። ሶ ብዙ ጊዜ ምንድነው የምታደርጉት? አንድ ዓመት ማለት 1 year የምንለው how many months? 12 months 12 ወራት አሉት አይደል? ሶ ዩኒት ኮንቨርዥን ስንማር 1 year 12 months አለ። ስለዚህ ታካሚው 25/2 ዓመት ነው ማለት 1/2 የሚለው ቫልዩ ስንት ይወክላል? 1 ለ2 ታካፍሉ 0.5 ማለት ነው። 0.5 ሲደመር 25 ስንት ይሆናል? 25.1/2 ማለት በሌላ አባባል 25 ስንት 5 year ማለት ነው። ኦኬ አንድ ሲካፈል ለ0.5 ስለሆነ ስለዚህ በሌላ አባባል 25.5 year ማለት 0.5 ዓመት ማለት ግማሽ ወር ወይ 6 ወር እንደማለት ነው። ኦኬ 25 ዓመት ከ6 ወር እንደማለት። ብዙ ጊዜ ግማሽ ዓመት የምንለው የዓመት ግማሽ 6 ወር በወር ደረጃ። ስለዚህ ፔሸንቱ ለማለት የፈለገው 25/1/2 ሲባል ብዙ ጊዜ 1/2 የምትለው ቫልዩ ስንትን ተወክላለች? 0.5ን ተወክላለች። ስለዚህ ወደ መንዝ ስንለውጠው አንድ ዓመት ማለት 12 መንዝ ከሆነ ፔሸንቱ ወይንም ደግሞ ታካሚው 25.5 ዓመት ማለት በወራት ሲገለጽ ስንት ይሆናል ብላችሁ ክሪክሮስ ማድረግ ትችላላችሁ። ስለዚህ ጥያቄው what is the age of his patient in months ነው የሚለው። ብዙ ጊዜ ዶክተሩ ሲጠይቅ ይሄንን ቫልዩ ካለ በወራት ሲገለጽ ስንት ይሆናል? ሶ ክሪክሮስ ታደርጉ 1 times x 1 year times x እኩል ይሆናል 12 months multiplied by 25.5 year እናደርጋለን። ኦኬ ሶ ብዙ ጊዜ በ1 year both sides ታካፍሉት ይሄንን በ1 year ታካፍሉት የምታገኙት ይሄንን በዚህ ታጣፋላችሁ። year በyear ይጣፋል። 12 ሲባዛ በ25
25 ስንት ይሆናል? ሶ ይሄ ታካሚ 25.5 ዓመት በወራት ሲሰላ ኦኬ ኮንቨርት አድርጉት የሚለው ሶ 25.5 years ወራትን ይይዛል ማለት ነው። ኦኬ ወደዚህ ኮንቨርት አድርገን the other question is the students want to measure the length of the classroom using the tape meter. The tape meter reads 8 meter and 40 centimeter. What's the length of the classroom in centimeter ይላል። አንድ ተማሪ የሚማርበትን ክላስ በሜትር ታፕ በሜትር በመያዝ ለካ የለካው 8 ሜትር ከ40 ሴንቲሜትር ነው ይላል። ስለዚህ አጠቃላይ በሴንቲሜትር ሲለካ ክላስሩሙ ምን ያህል ሴንቲሜትር ሌንግዝ ይኖረዋል ነው የሚለው። ስለዚህ ኮንቨርት ስንለው ፈርስት ማድረግ ያለባችሁ ምንድነው አጠቃላይ ወደ ሴንቲሜትር መለወጥ ነው። ወደ ሴንቲሜትር ስትለውጡት 8 ሜትር ወደ ሴንቲሜትር ለወጥ። so given that first 1 ሜትር ስንት ይዛል? 100 ሴንቲሜትር ነው አይደል? 100 ሴንቲሜትር so 8 ሜትሩ ስንት ይሆናል? 8 ሜትሩ ኤክስ ታደርጋለህ ክሪክሮስ ታደርጉ 1 ሜትር 100 ሴንቲሜትር ከሆነ 8ቱ ስንት ይሆናል? 800 ሴንቲሜትር ማለት ነው። ኦኬ በቀላሉ ስለዚህ ወይንም ደግሞ ኤክስ ታይምስ 1 ሜትር ማለት ነው 8 ሲባዛ በ100 8 ሜትር ሲባዛ በ100 ሴንቲሜትር ካረጋችሁ በኋላ ቦሰርስ ለ1 ሜትር ታካፍሉታላችሁ። ሶ ሜትር በሜትር ይጣፋል 8 ሲባዛ በ100 800 ሴንቲሜትር ይሆናል ማለት ነው። ኦኬ ሶ ይሄ 800 ሴንቲሜትር ሲሆን ሲደመር ስንት አለ? 40 ሴንቲሜትር አለ። ስለዚህ አጠቃላይ ሌንግዝ ሲለካ 800 ሴንቲሜትር ሲደመር ስንት አለ? እዚህ ጋር 40 ሴንቲሜትር አለ። ሶ አጠቃላይ ሜጀር ያደረገው ሌንግዝ በሴንቲሜትር ስንት ይሆናል ማለት ነው? 800 ሲደመር 40 840 ሴንቲሜትር ይሆናል። ኦኬ ሶ በሴንቲሜትር ሲለካ አጠቃላይ የለካው የሌንግዝ መጠን 840 ሴንቲሜትር ነው ብለን ማስቀመጥ ይቻላል። question number 5 how many minutes are there in 3 days? በ3 ቀን ውስጥ ምን ያህል ደቂቃዎች አሉ ነው የሚለው። ሶ በቀላሉ one day አንድ ቀን ባለፈው እንደተማር how many hours አሉት? በአንድ ቀን ውስጥ 24 ሰዓት አለ። በአንድ ሰዓት ውስጥ ደግሞ ስንት ደቂቃዎች አሉ? 60 ደቂቃዎች አሉ። ሶ and also በአንድ ሰዓት ውስጥ 60 ደቂቃዎች አሉ። ስለዚህ በአንድ ቀን ውስጥ ስንት ደቂቃዎች አሉ ማለት ይችላል። ዋን ዳይ ብዙ ጊዜ ምን ማድረግ ነው? በአንድ ቀን ውስጥ 24ን በ60 ማባዛት ነው። ሶ 24ን በ60 ስታባዙት 24 ሰዓት በ60 ደቂቃ ስታባዙት ስንት ይሆናል? ባለፈው ያየነው ጥያቄ አይነት ነው 1440 ደቂቃዎች አሉ። ስለዚህ በአንድ ቀን ውስጥ ስንት ደቂቃዎች አሉት? 1400 ሚኒትስ አለ። ስለዚህ ምን ማድረግ ነው? በአንድ ቀን ውስጥ 1440 ደቂቃዎች ካሉ በ3 ቀን ውስጥ ስንት ደቂቃዎች አሉ ብላችሁ ምን ማድረግ ነው? ክሪክሮስ ማድረግ ነው። ሶ በጣም ኢዚ ነው ማለት ነው። ኦኬ ሶ one day how many minutes? 1440 minutes አሉት። ሶ ያለን የተሰጠው ስንት ነው? 3 days how many minutes? ሶ ስንት ደቂቃዎች አሉ? ሶ አንዱን በአንዱ ምን ማድረግ ነው? ክሪክሮስ ማድረግ ነው። ሶ ክሪክሮስ ታደርጉት x times one day እናገኛለን። ሶ 3 days 3 ቀን ማለት 3 days 3 ቀን ሲባዛ በስንት እናባዛለን? በ1440 ደቂቃዎች ታባዛለች። ስለዚህ both sides one day እዚህ ጋር በስንት እናካፈለን? one day ኦኬ ሶ ይሄ በዚህ ይጣፋል ዳይ በዳይ ይጣፋል 3 ጊዜ 1440 ስንት ይመጣል? ስታባዙት 3 ሲባዛ 1440 4320 ደቂቃዎች ይኖሩታል። ኦኬ ሶ መልሳችን ምንድነው? 3 በ3 ቀን ውስጥ how many minutes? 4320 minutes አሉ ማለት ነው። በዚህ መሰረት ክሪክሮስ አድርጋችሁ ነው። the other question number 6 in the area of the single ceramic and ceramic ንጣፍ ብዙ ጊዜ ወለል የምናዘው ነው 0.25 meter square ቢሆን how many ceramics are used to cover the floor of a classroom whose area is 40 meter? 40 ካሬ ያለውን የክላስ ሳይዛችንን አንዷ ሴራሚክ 0.5 ካሬ ብትሆን አጠቃላይ ግን ክላሱን ለመሸፈን ምን ያህል የሴራሚክ ብዛት ያስፈልጋል ነው የሚለው። በጣም ቀላል ነው። ስለዚህ ምን ማድረግ ነው? 40 ሜትር ስኩዌር 40 ካሬ ወይም 40 ሜትር ስኩዌር ሙሉ የክላስ ሩሙ ሳይዝ ነው። ይሄ እዚህ ጋር እንደምታዩት 40 ካሬ አጠቃላይ ክላሱ ሳይዝ ነው ሙሉ። ነገር ግን የአንዷ ሴራሚክ ስፋት ስንት ነች? 0.25 ሜትር ስኩዌር ነች።
ስለዚህ ይሄንን 40 ካሬውን ለአንዷ ሴራሚክ ስታካፍሉ ምን ያህል ሴራሚክ እንደሚያስፈልጋችሁ ማወቅ ይችላል። ሶ ሜትር ስኩዌር በሜትር ስኩዌር ይታፋል 40 ሲካፈል ለ0.25 ስንት ያስፈልጋል? ብታካፍሉት ስንት ይሆናል? 160 ሴራሚኮች ያስፈልጋሉ። ኦኬ ሶ 40 divided by 0.5 how many 160 ሴራሚክስ ያስፈልጋሉ። በዚህ መሰረት ምን ማድረግ ትችላላችሁ? ካልኩሌት ማድረግ ትችላላችሁ ማለት ነው። Okay, question number 7. The distance between the sun and the earth 1.5 times 10 to the power of 11 meter. Express the distance using prefix. ይሄን ብዙ ጊዜ ለማስቀመጥ ምን ማድረግ ይኖርብናል? ባለፈው 10 to the power of 11 የሚለው ቫልዩ የራሱ የሆነ prefix የለውም። ነገር ግን ለራሱ የሚጠጋ ዩኒት 10 to the power of 12 ቢሆን በቀላሉ አንድ ቫልዩ prefix መስጠት። ስለዚህ ይሄንን 12 ብናደርገው እቺ ነጥብ ወደዚህ shift ታደርጋለች ማለት ነው። ስለዚህ በፀሐይና በመሬት መካከል ያለው አማካኝ ርቀት 1.5 times 10 to the power of 11 ሜትር ነው። ስለዚህ ይሄን 10 to the power of 11 የሚለውን 10 to the power of notation ወደ prefix ለመለወጥ ምን ማድረግ ይኖርብናል? እዚህ ጋር አንድ ቁጥር እንጨምራለን። so 1.5 times 10 to the power of 11 ሜትር የሚለው እዚህ ጋር ፓወሩ ጋር አንድ በጨመር እቺ ዴሲማል ፖይንቷ ወደዚህ shift ትሆናለች ማለት ነው። ኦኬ ስለዚህ ስንጽፈው ምን ይሆናል ማለት 0.15 times 10 to the power of 11 ሲደመር 1 12 ይሆናል። ሶ ብዙ ጊዜ ፕሪፊክስ አለው ማለት ነው። አሁን 10 to the power of 12 ማለት ምንን ይወክላል? ቴራ ይወክላል ማለት ነው። ኦኬ ሶ 0.15 times 10 to the power of 12 ማለት ምንን ይወክላል? ቴራ የሚለውን ይወክላል። ስለዚህ 10 to the power of 12 refers to what? ቴራ። ሶ ስንጽፍ 0.15 ቴራ ሜትር ብለን እናስቀምጣለን። ሶ ብዙ ጊዜ እንደዚህ አይነት 10 to the power of 10 ኖቴሽን የራሳቸው የሆነ ፕሪፊክስ ከሌላቸው አድጀስትመንት እንፈጥራለን። ወይ ነጥቧን to the left ወይንም to the right shift to the right shift ባረጋችሁ ቁጥር ማይነስ ታረጋለህ ከፓወር to the left shift ስታረጉ ደግሞ ፕላስ ታረጋላችሁ። ስለዚህ አንድ የብቻ shift ስላረግ አንድ አረግ ሁለት የባረግ ነሮ ፕላስ ታረጋለህ ማለት ነው። ኦኬ ሶ ሌፍት እና ራይት የሚለውን ነገር በደንብ ባለፈው እንዳየነው አንድ shift ሁለት shift ስታረጉ to the left ብዙ ጊዜ ፓወሩ ጋር እየደመራችሁ ትመጣላችሁ። to the right shift ካረጋችሁ ደግሞ እየቀነሳችሁ ሶ ምን ማድረግ ይችላል? the distance between the sun and the earth 0.15 ቴራሜትር ርቀት አለው ብለን ማስቀመጥ እንችላለን ማለት ነው። so the volume of the earth in order to 10 to the power of 20 ሜትር ኪዩብ ቢሆን የመሬት አጠቃላይ የቮሊዩም መጠን የተሰጣችሁ 10 to the power of 20 ሜትር ኪዩብ ነው። what is በኪሎ ሜትር ኪዩብ ቢለካ ስንት ይሆናል የሚለው። ስለዚህ የመጀመሪያው ጥያቄ ለመስራት ብዙ ጊዜ ምን ታደርጋላችሁ? 1 ኪሎ ሜትር ስንት ሜትር ነው? 1000 ሜትር ነው። ወይንም 1000 ማለት 10 to the power of 3 ሜትር። ስለዚህ ወደ ኪሎ ሜትር ኪዩብ ለመለወጥ ኪዩብ ስለሆነ both sides ምን ታደርጋላችሁ? ይሄንን power of 3 ይሄንን power of 3 ታደርጋላችሁ። so 1 time ኪዩብ ሲሆን 1 ኪሎ ሜትር ኪዩብ ይሆናል። 1 ኪሎ ሜትር ሲባዛ በ1 ኪሎ ሜትር ሲባዛ በ1 ኪሎ ሜትር ማለት ነው። 10 to the power of 3 ሜትር the whole cube ማለት ደግሞ 10 to the power of 3 ማለት 1000 times 1000 1 ሲባዛ 1000 1 ሚሊዮን ይመጣል። 9 ዜሮዎች ነው። ሶ ይሄኛው 10 to the power of 9 ሜትር ኪዩብ ይሆናል ማለት። ስለዚህ 1 ኪሎ ሜትር ኪዩብ ማለት ስንት ሜትር ኪዩብ ነው? 1 ቢሊየን ሜትር ኪዩብ ማለት ነው። ወይንም 10 to the power of 9 ሜትር ኪዩብ ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? 1 ኪሎ ሜትር ኪዩብ how much 10 to the power of 9 ሜትር ኪዩብ የተሰጣችሁ ምንድነው? 10 to the power of 21 ሜትር ኪዩብ። ሶ እዚህ ጋር ትጽፋላችሁ 10 to the power of 21 ሜትር ኪዩብ ስንት ይሆናል ብላችሁ ክሊክ ክሮስ ማድረግ ይሄን በዚህ ማባዛት። ሶ x times this x times 10 to the power of 9 ሜትር ኪዩብ is equal to ይሄን በዚህ ታባዙ ደግሞ 10 to the power of 21 ሜትር ኪዩብ multiplied by 1 ኪሎ ሜትር ኪዩብ ይሆናል። so the volume of the earth ለማግኘት both sides 10 to the power of 9 ሜትር ኪዩብ ይሄንም 10 to the power of 9 ሜትር ኪዩብ ታባዛላችሁ። ይሄን በዚህ ታካፍላላችሁ። ይሄን በዚህ ይጣፋል፣ ይሄን በዚህ ይጣፋል። ሜትር ኪዩብ በሜትር ኪዩብ ይጣፋል። ሶ በማቴማቲክስ ህግ መሰረት ቤዛቸው ተመሳሳይ ከሆነ ኤክስፖነንታቸው በማካፈል ጊዜ ምን ይሆናል? ይቀነሳል። ማንን ከማን ነው የምትቀንሱት? 21 ከዚህ ሶ የሁለቱም ቤዝ 10 አንዱን 10 ወስድና 21 ማይነስ 9 ይሆናል። የቀረው ዩኒት ማን ነው? ኪሎ ሜትር ነው። 1 ኪሎ ሜትር ኪዩብ። ሶ ይሄን
ስትቀንስ ከ29 ስትቀንሱ ስንት ይሆናል 12 ይሆናል ማለት ነው ኦኬ so 10 to the power of 12 kilometer cube ብለን እንመልሳለን ማለት ነው so the volume of the earth በኪሎሜትር ኪዩብ ስንት ነው ማለት ነው 10 to the power of 12 kilometer cube ነው ብለን በቀላሉ ማግኘት the other what is in centimeter cube በሴንቲሜትር ኪዩብስ ቢሆን ስንት ይሆናል የሚለው ስለዚህ ምን ማድረግ ነው በጣም ቀላል ነው ምን ማድረግ ይኖርባችኋል 1 ሜትር ስንት ሴንቲሜትር ነው 100 ሴንቲሜትር ወይም 10 to the power of 2 ሴንቲሜትር so both sides ምን ማድረግ ትችላላችሁ ኪዩብ ይሄንም ኪዩብ ማድረግ ትችላላችሁ so ኪዩብ ስታደርጉ 1 ሜትር ኪዩብ ስንት ሴንቲሜትር ኪዩብ ይሆናል እቺኛው ፓወር ውስጥ በዛ 10 to the power of 6 ሴንቲሜትር ኪዩብ ይሄ ነው ዋናው ሪፈረንሳችሁ ይሄ ነው ዋናው ሪፈረንሳችሁ ስለዚህ ምን ማድረግ ነው የሚጠበቅባችሁ ማለት ነው 1 ሜትር ኪዩብ ስንት 10 to the power of 6 ሴንቲሜትር ኪዩብ ከሆነ ስንት ሜትር ኪዩብ ነው የተሰጠው 10 to the power of 21 ሜትር ኪዩብ ስንት ሴንቲሜትር ኪዩብ ይሆናል ብላችሁ ክሪክሮስ ማለት ነው ሶ ሄር ሬንጅ ታደርጉት የምታገኙት መልስ ስንት ይሆናል the volume of the earth in centimeter cube 10 to the power of 27 ሴንቲሜትር ኪዩብ ታገኛላችሁ በዚህ መሰረት ሪአሬንጅ አድርጋችሁ እንደላይኛው በቀላሉ ሶልቭ ማድረግ ይችላል የመጨረሻው ጥያቄ so the last question for each of the following write the numbers the measurement using the correct symbol for the prefix and the base unit ይላል ይሄ በጣም ሲምፕል ጥያቄ ነው ምን ማድረግ so 101 ናኖ ሰከንድ ይላል ይሄን በፕሪፊክስ ሲምቦል ስናስቀምጠው 101 ናኖ ሰከንድ ማለት 101 ናኖ the symbol of nano small n ነው ሰከንድ አድርገን እናስቀምጣለን the other 10 milligrams ይላል 10 the prefix milli የምትለው small n ነው m ነው የምንጠቀመው small n g gram ይሄኛው 10 milligram ማለት ነው ኦኬ so milligrams የሚለው በዚህ መሰረት the other the last question 72 gigameters ይላል 72 the prefix giga ሲሆን capital G እንጠቀማለን so g times m ይሄኛው ጊጋሜትር ሲነበብ 72 ጊጋሜትር በሲምቦል እና በፕሪፊክስ ሲቀመጥ በዚህ መልኩ ነው ማለት ነው ኦኬ ሶ በሌላ ሌሰን ሌላ ርዕስ እስክንገናኝ ድረስ ሌሎችን ጥያቄዎች በመስራት ያላችሁን ጥያቄ መስራት የማንበብ ልምድ በዚህ መልኩ ያዳበራችሁ ተጠቅቁኝ በሌላ ዩኒት እና በሌላ ሌሰን እስክንገናኝ መልካም ጊዜ ይመኝላችኋለሁ ቴንክ ዩ ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ